የዛሬን የመርካቶ ደብራኤል ቅዱስ ራጉኤል ቤተክርስቲያን አንቀጸብራን ሰንበት ትምህርት ቤትና ንስሮቹ ባንድ ላይ የሚያዘጋጁትን ያርብ ያርብ ምገባ ይሸፈኑልን እህተ ሚካኤልና ገብረ ስላሴ ይባላሉ። የጋብቻ ስርዓታቸውን ምክንያት በማድረግ ነውና የመገባዋቹ እግዚአብሔር ተዳራቹን ይባርክላችሁ በሏቸው።
አሜን አሜን አሜን። ለልጆቻችን እኛን ማገዝኛን መደገፍ ለምትፈልጉ እንዲ ደስታችሁን አዘናችሁ ከነዳያን ጋር ማሳለፍ ለምትፈልጉ እንዲም ደግሞ ደስ ሲላችሁ መልካም ነገር ማድረግ ለምትፈልጉ 0911112752 0949465946 ልጆቻችን ስልኮች ናቸው። በእነዚህ በመደወል ቀጣ ጎጃም ረንዳው ለጋውት ስልክ በሚገኙ አድራሻችን በመምጣት እኛ ማግኔት ትችላላችሁ። በተጨማሪ የደብራይል ቅዱስ ራጉኤል ቤተክርስቲያን አንቀጸብራን ሰንበት ምክር ጽፈት ቤት ስትመጡ ታገኙናላችሁ። ይህንን መርሃ ግብር ማገዝ ትችላላችሁ። እግዚአብሔር
እንዴት ዋላችሁ? እንደምን ቆያችሁ? አሜን ያያሉ ያሉ ለእግዚአብሔር ስም የተመሰገነ ይሁን። አሜን። የዛሬ ምገባ ያደረጉልን በሚካኤልና በገብረስላሴ ጋብቻቸው ምክንያት በማድረግ ራጉኤል መገበን እየመጣ ነው። እዚህ እየመገብን እንገኛለን። እግዚአብሔር ይስጥልን በሉ። እግዚአብሔር ይስጥልን። የአብርሃምና የሳራ ጋብቻ ያርግልን። አሜን አሜን። እንዲሁም እናንተ የተለያየ ፕሮግራም ሲኖርባችሁ፣ ልደት፣ ተስካሩታ፣ መሰርግ ሲኖርባችሁ እዚህ መጣችሁ ከእናት አባቶቻችሁ ከወንድሞቻችሁ ጋር ማሳለፍ ትችላላችሁ። እኛም ማግኘት፣ እኛም መርዳት፣ እኛም መደገፍ ለምትፈልጉ በ0911 1272 ቫይበር ላይ፣ ዋትስአፕ ላይ፣ ቴሌግራም ላይ ብጽፉልን መልእክት ታስቀምጡልን፣ እኛ እንመለከተዋለን። ለምታደርጉልን ሁሉ እግዚአብሔር ይስጥልን። Thank you.